ዮሐንስ ወንጌል ምዕራፍ 5 ከቁጥር 6 ጀምሮ ያለውን ክፍል አነባለሁ። የእግዚአብሔር ቃል በዚህ ቦታ እንደዚህ ብሎ ይናገራል። ኢየሱስም ይሄ ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበረ ያውቆ ልትድን ትፈልጋለህ አለው። ህመምተኛው መልሶ ጌታዬ ውሃው በሚናወጥበት ጊዜ ወደ መጥመቂያይቱ የሚያወርደኝ ሰው የለኝም ለመግባትም ሲሞክር ሌላው ይቀድመኛል አለው። ውሃው በሚናወጥበት ጊዜ ወደ ውሃው ውስጥ ወስዶ የሚያኖረኝ ሰው የለም ሰው ስለሌለኝ በራሴ ሲሞክር ሌላው ይቀድመኛል። ሁሉ ጊዜ በመቀደም ነው የሚታወቀው። ሰው ያላቸው ይቀድማሉ፣ ጓደኛ ያላቸው ይቀድማሉ፣ ቤተሰብ ያላቸው ይቀድማሉ። እኔ በዚህ አይነት ሁኔታ 38 ዓመት አስቆጥሬ ያለው እስካሁን እዚህ ቦታ ላይ ነኝ ያለሁት። አሰራርን የሚቀይር ኢየሱስ መጥቷል። አሜን። ትናንትናንት ወዲያ ባለፈው በሌሎች ህይወት ተአምራት ሆኗል ሲባል የሰማችሁት አይነት ሳይሆን በአንዳንዶቻችሁ ህይወት እግዚአብሔር አሰራርን ቀይሮ መጥቷል። አሜን። የመልእክቴ ዋና ሐሳብ መቀደም በቃ የሚል ነው። ከዚህ በኋላ የሚቀጥለውን ዘመን በእናንተ ላይ አውጃለሁ፣ በኢየሱስም ትቀድማላችሁ። አሜን። የቀደሙት ይያዩ ትቀድማላችሁ። አሜን። ሄዱ የሚባሉትን መንገድ ላይ ጥለት አልፋለ። አሜን። በሰው አይደለም፣ በገንዘብ አይደለም፣ በእውቀት አይደለም፣ በስልጣን አይደለም፣ በኢየሱስ ትቀድማለ። አሜን። ብዙዎችን የሚያስቀድም ጌታ መጥቷል። አሜን። ጌታ መጥቷል። ያጠገባችሁ ያለውን ሰው ኢየሱስ ያስቀድማል በሉት። ይሄ ሰው ያለው ይሄ ነው። በዚህ አይነት ሁኔታ 38 ዓመት አስቆጥሬ ያለው መጥመቂያይቱ በሚትናወጥበት ጊዜ አቅም ያላቸው ሰዎች ዘለው ይገባሉ፣ ተፈውሰው ይወጣሉ። እኔ ሲሞክር ውሃው እንቅስቃሴውን ያበቃል፣ የፈውስ ጊዜ ያመልጠኛል። ሲሞክር ሲያመልጥ፣ ሲሞክር ሲያመልጥ፣ ሲሞክር ሲያመልጥ 38 ዓመት አልፏል። በሙከራ ብቻ ብዙ ነገር ያመለጣችሁ ሰዎች ከዚህ በኋላ የሚቀጥለው ህይወት የሙከራ ህይወት አይሆንም። አሜን። የሙከራ ጊዜ አይሆንም። አሜን። ትገባለህ፣ ትፈወሳለህ። አሜን። ትገባለህ፣ ትባረካለህ። አሜን። በእምነት ትነሳለህ፣ በሮች ይከፈታሉ። አሜን። በእምነት ትነሳለህ፣ ሌሎችን ትቀድማለህ። አሜን። አጠገብ ላለው ሰው የሚቀጥለው ዘመን የሙከራ ጊዜ አይደለም በሉት። የሙከራ ጊዜ አልፏል በሉት። ሰው ያላቸው ሰዎች ቀድሞ ይገባሉ። በሽተኞች በራሳቸው ሄደው መግባት ስለማይችሉ አስተማሚዎች አሉ። አስተማሚ ያለው ሰው በሚያስተማመው ሰው አማካኝነት ሄዶ ውሃ ውስጥ ይገባል፣ ተፈውሶ ይወጣል። ይሄ ሰው ግን ከቃሉ አውድ ስንመለከት አስተማሚ የሌለው ሰው ነው። ቤተሰብ ይሁን ጓደኛ ይሁን ወስዶ ውሃ ዳር ላይ አስቀምጦታል። ማየት ብቻ ያያል፣ ውሃው ሲናወጥ ያያል፣ ሰዎች ገብቶ ተፈውሶ ሲወጡ ያያል። እሱ ግን ይሞክራል፣ መሄድ አይችልም። ያያል ግን አይሄድም፣ ያያል ግን አይንቀሳቀስም፣ ያያል ግን የሚደግፍ ሰው የለው። ከቤተሰብ የሚበልጥ ከጓደኛ የሚበልጥ ከአብሮ አደግ የሚበልጥ የናዝረቱ ኢየሱስ ባልታሰበ ሰዓት መጣ። ብዙ ነገር ያመለጣችሁ ሰዎች ከዛሬ በኋላ በህይወታችሁ ላይ አውጃለሁ፣ በኢየሱስም ትቀድማላችሁ። አሜን። በአባት አይደለም፣ በአጎት አይደለም፣ በአክስት አይደለም፣ በገንዘብ አይደለም፣ በትምህርት አይደለም፣ በኢየሱስ ትቀድማለህ። አሜን። ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሰው ያለው በሰው። ምንም የሌለው ሰው ካለ ለሱ ነው ይሄ መልእክት። አሜን። ኢየሱስ አለኝ የሚል ሰው ካለ። አሜን። ኢየሱስ ያለው ሰው በኢየሱስ ይቀድማል። አጠገብ ያለውን ሰው የሚያስቀድምህ ወደ ሰፈር መጥቷል በሉት። የሚያስቀድምህ ወደ ሰፈር መጥቷል፣ ወደ አንተ ክልል ውስጥ ገብቷል። ስሙ ኢየሱስ ይባላል። እሱ ያስቀድማል፣ ትቀድማለህ። ከዚህ በኋላ ኋለኛ በመሆን የሚታወቁ ሰዎች ካመኑ ከዚህ ቃል የተነሳ ፊተኛ ሆነው ይገኛሉ። አንደኛ በመሆን ይታወቃሉ፣ ቀዳሚ በመሆን ይታወቃሉ። ኋላኝነት ያበቃል ኢየሱስ ስመጣ። መጨረሻ መሆን ያበቃል ኢየሱስ ስመጣ። አልቃሻ መሆን፣ የበታች መሆን፣ አንገት መቀርቀር፣ በበሽታና በሐዘን መታወቅ ያበቃል ኢየሱስ ስመጣ። አሁን የምትቆጥሩት ችግር በሙሉ ኢየሱስ እስከሚመጣ ነው። ኢየሱስ ስመጣ ጓዳችሁ ሳቅ ይሆናል፣ ሳሎናችሁ ሳቅ ይሆናል። ኢየሱስ ስመጣ መውጫ በራችሁ ሳቅ ይሆናል፣ መግቢያ በራችሁ ሳቅ ይሆናል። ኢየሱስ ሲመጣ ውሎ አዳር ሳቅ ይሆናል። በመንፈሴ አያለው ብዙ ሰዎችን የከበበ ሐዘን፣ ብዙ ሰዎችን የከበበ እሾክ፣ ብዙ ሰዎችን የከበበ በሽታ፣ ብዙ ሰዎችን የከበበ ማጣትና ጉስቁልና በኢየሱስ ስም ይነሳል። በኢየሱስ ስም ሰፈራችሁን ይለቃል። ገና ነው ኢየሱስ መጥቷል።
ኃይለኛው ኢየሱስ መጥቷል። ፈዋሹ ኢየሱስ መጥቷል። በብዙ ጉባኤ መካከለ አንደኛ የሚያደርግ ኢየሱስ መጥቷል። በሽተኛው ወደ ኢየሱስ አልመጣም። ኢየሱስ ነው ወደ በሽተኛው የመጣው። በሽተኛው ወደ ሆስፒታል አልሄደም። ሆስፒታሉ ነው ወደ በሽተኛው የመጣው። በሽተኛው ፈውስ ፍለጋ፣ ሰላም ፍለጋ፣ ሳቅ ፍለጋ ደስታ ወዳለበት ከተማ አልሄደም። ደስታና ሰላም ወደሱ ነው የመጣው። ጠብቃችሁ ጠብቃችሁ ታግሳችሁ ታግሳችሁ እንብ ያለ ነገር ዛሬ ከሰዓት በኋላ ካመናችሁ ወደ እናንተ ሰፈር ይመጣል። አንተ ሰፈር ይመጣል። አንተ ቤት ይመጣል። ይሄ ድምጽ የተቆረጠና የተወሰነ ነው። ሊሻር የማይችል ቃል ነው። የሚያምን ሰው ጮሃ አሜን ይበል። ሆስፒታሉ ነው ወደሱ የመጣው። በሽተኞች አላችሁ፣ ሆስፒታል ወደ እናንተ ይመጣል። በሽተኞች አላችሁ፣ ዶክተሩ ወደ እናንተ ይመጣል። በባዶነት የምትታወቁ ሰዎች አላችሁ፣ በረከትና ሙላት ወደ እናንተ ይመጣል። በመታወክና በለቅሶ የምትታወቁ ሰዎች አላችሁ፣ ሰላምና መረጋጋት ወደ እናንተ ይመጣል። 38 ዓመት በዚህ አይነት ሁኔታ የኖረ ሰው ነው። በዮሐንስ ወንጌል ምዕራፍ 5 ላይ የምንመለከተው ሰውዬው ከበሽታ ጋር ይውላል፣ ከበሽታ ጋር ያድራል፣ ከበሽታ ጋር ይተኛል፣ ከበሽታ ጋር ይነቃል። ጠዋት የመጣ ከሰዓት የመጣ ማታ የመጣ ተፈውሶ ሲሄድ ያያል። ያያል እንጂ እሱ አልተፈወሰም። በዘመኑ የነበረው ሕግ ደግሞ መጥመቂያይቱ በምትናወጥበት ጊዜ ዘሎ የገባ ሰው ተፈውሶ ይወጣል ይላል። ዘሎ እንዳይገባ መዝለል አይችልም። ሲንፏቀቅ ተጎትቶ ለመግባት ሲሞክር ያመልጠዋል፣ ሲሞክር ያመልጠዋል። ብዙ እድል ያመለጠው ሰው ነው። ውሃ ውስጥ ገብቶ በስብሶ መፈወስ ይሻላል ወይስ ውሃ ሳይነካ መፈወስ ይሻላል? ብዙ ነገር አመለጠኝ የምትሉ ሰዎች ሳትበሰብሱ እንድትፈወሱ ነው። ቅዝቃዜ ሳይነካ መበስበስ ሳይፈጠር የሆነ ነገር ሳይበላሽብህ ምንም ሳይኖር በሚገርም ሱፐርናቹራል በሆነ አሰራር እግዚአብሔር መፈወስ ፈልጎ ነው ያቆየህ። የአንዳንድ ሰዎች ጉዳይ የዘገየው ተአምራቱ ከፍ እንዲል ነው። የአንዳንድ ሰዎች በር ተዘግቶ የቆየው በሚገርም አሰራር እግዚአብሔር መክፈት ስለፈለገ ነው። የአንዳንድ ሰዎች ኋላኛ መሆን እግዚአብሔር ብዙዎችን ለማስደነቅ በሚገርም ሁኔታ በብርሃን ፍጥነት አንደኛ እንዲሆኑ ለማድረግ ፈልጎ ነው። እኔ ነኝ የሚል ሰው ጮሆ አሜን ይበል። ሃሌሉያ። መጥመቂያይቱ አካባቢ የነበረው ሁኔታ በጣም የሚገርም ነው። ውሃው ደግሞ ቀኑን ነግሮ ሰዓቱን ነግሮ አይደለም የሚናወጠው፣ ድንገት ነው የሚናወጠው። የሚያናውጠው ሰው አይደለም፣ የጌታ መልአክ ነው። ከሰማይ የተላከው መልአክ ድንገት ይመጣል፣ ለሆነች ሰከንዳት ውሃውን ያናውጣል። ውሃው በሚናወጥበት ጊዜ የገባ ሰው ይፈወሳል። ያ ያመለጠው ሰው መዳን አይችልም። ከበሽታው ጋር መዋልና ማደር ነው የሚሆንለት። ከዚህ የተነሳ መግባት ስላልቻለ ለረጅም ዘመን በዚህ በሽታ ውስጥ ሲሰቃይና ሲንገላታ ኖሯል። ጌታ ኢየሱስ አንድ ጊዜ መጣና ዶክተሩ ኢየሱስ እንደዚህ ብሎ ጠየቀው፣ ልትድን ትወዳለህን አለው። ለምንድን ነው ኢየሱስ እንደዚህ አይነት ጥያቄ ጠየቀው? ልትድን ትወዳለህን ያለበት ሁለት ምክንያቶች ይኖራሉ። ከዮሐንስ ወንጌል ምዕራፍ 5 ከመጽሐፍ ቅዱስ ክፍል ማግኘት የምንችለው ኢየሱስ ልትድን ትወዳለህን ያለበት ሁለት ምክንያት አለ። አንደኛው ሰውዬው በልመና የሚተዳደር ሰው ነው። ስለዚህ ከዳነ ልመናው ወይም መተዳደሪያው ይጠፋል፣ አልድንም ማለት ይችላል ሰውየው። ምክንያቱም ከዳነ መለመን አይችልም። በዛን ጊዜ ደግሞ በልመና ብዙ ገንዘብ ይገኛል። በጣም ብዙ ገንዘብ ስለሚገኝ አንዳንዶች መዳን አይፈልጉም፣ እየለመኑ እየበሉ መኖር ይፈልጋሉ። ስለዚህ ልትድን ትወዳለህ ብሎ ኢየሱስ ጠየቀው። ሰውየው ላይፈልግ ይችላል። ኖ እኔ እዚህ መተዳደሪያ ነው፣ ሽባ ስለሆነ መሄድ ስለማይችል ገንዘብ ይጠይቃል፣ ይበላል፣ ይጠጣል፣ ይኖራል ተኝቶ። ለሚንቀሳቀስ ሰው ገንዘብ ስለማይሰጥ አልድንም አልፈልግም ሊል ስለሚችል እንደ ጠየቀ ይናገራል። አጠገብ ያለውን ሰው አመንክ አላመንክ ዛሬ እጣ ይወጣልሃል በሉት። ልትድን ትወዳለህ ብሎ የሚጠይቀው ኢየሱስ ማን እንደሆነ በሽተኛው አያውቅም። ኢየሱስ ፈዋሽ ይሁን አዳኝ ይሁን አምላክ ይሁን የሆነ ግለሰብ ይሁን ምንም መረጃ የለውም። ሰውየው በራሱ አማኝ አይደለም። ክርስቶስ ኢየሱስ ግን ጠየቀው። የክርስቶስ ኢየሱስ ምህረት ድንበርን አልፎ ይሰራል። አንዳንድ ጊዜ የምናስበው ቸርች የመጣ ጴንጤ ብቻ የሚፈወስ መስሎ ይታየናል። ይህ የተሳሳተ አመለካከት ነው። የክርስቶስ ምህረት ድንበርን ስለሚያልፍ ጌታን የማያውቁ ብዙ ሰዎች ጌታን ሳይቀበሉ አምኖ ሳይድኑ ሌላ ሃይማኖት ተከታይ ሆኖ ክርስቶስ ኢየሱስን ዝና ሰምቶ መጥቶ እዚህ ጋር ሲፈወሱ፣ ነፃ ሲወጡ፣ ብዙ ታምራት ሲደረግላቸው አያለው። ይህ ማለት ምን ማለት ነው? የክርስቶስ ኢየሱስ ምህረት ድንበርን አልፎ እንደሚሰራ ያመለክታል። የክርስቶስ ኢየሱስ ምህረት የሃይማኖትን ድንበር አልፎ ይሰራል። የክርስቶስ ኢየሱስ ምህረት
የዘር ድንበር አልፎ ይሰራል። ክርስቶስ ኢየሱስ እንደዚህ አለው፣ ልትድን ተወዳለን ሲለው ሰውየው የኋላውን ታሪክ መናገር ሲጀምር ኖ ልትድን ተወዳለን አለው። አው መዳን ፈልጋለሁ ሲል ኢየሱስ እንደዚህ አለው፣ ተነስ አልጋህን ተሸክመ ሂድ። አሁን የምትሄድበት ጊዜ ነው። አይንን ጨፍነን በሚንገልጥበት ፍጥነት 38 ዓመት መሄድ የማይችል ሰው በዚህ ፍጥነት ቃል ሲወጣ ተነስተው አልጋውን ተሸክሞ መሄድ ጀመረ። ጌታ ኢየሱስ ሲመጣ ለማመን የሚያስቸግሩ ተአምራቶች ይሆናል። አንቺ ቤት ኢየሱስ ይምጣ እንጂ፣ አንተ ከተማ ላይ ኢየሱስ ይግባ እንጂ ለማመን የሚያስቸግሩ ተአምራቶችን ታያለ። የኢየሱስ ክርስቶስ ምህረትና ተአምራት የሃይማኖትን ድንበር ያልፋል። ተፈውሳል፣ ተነስተ ወደ ቤተሰቦች ተቀላቀለ ኢየሱስ ማለት ሲችል አልጋህን ተሸክመ ሂድ ያለበት ምስጢር አለ። ቀኑ ሰንበት ነው፣ አልጋ መሸከም የተከለከለ ነው። ኢየሱስ የተከለከለውን ለምንድነው የፈቀደው? የነሱ ህግ አልጋ ሰው ተሸክሞ አይደለም፣ ምንም አይነት ነገር ሰው ተሸክሞ እንዲንቀሳቀስ በሰንበት ቀን ይከለክላል። ክርስቶስ ኢየሱስ ግን ይሄንን ያወቀ አልጋህን ተሸክመ ሂድ አለ። እዚህ ጋር ሰውየውን ፈውሶ ያስደነቀ በዚህ በኩል ደግሞ ህጋቸውን አፍርሶ ሌሎችን ያበሳጫል። ጌታ እንደዚህ ነው የሚሰራው። ዛሬ በዚህ በኩል ያንተን በር እየከፈተ በዛ በኩል የሌላውን በር ይዘጋል። በዚህ በኩል ያንተን ቤት በሳቅ እየሞላ እዛ በኩል ደግሞ ቁጭ ብሎ መጋረጃ ውስጥ ጥንቁልና የሚሰራውን የጠንቋዮችን ጓዳ በለቅሶ ይመታል። በዚህ በኩል ብርሃን ይሆናል፣ በዛ በኩል ሌላ ነገር ይሆናል። ሰውየውን ፈውሶ አልጋውን ተሸክሞ እንዲሄድ እያዘዘ በዚህ በኩል ደግሞ የአይሁዳውያንን ህግ በሙሉ እያፈረሰ ነው። በበሽታ የሚታወቅ መሄድ የማይችል ሰው ተራምዶ ሲሄድ እያዩ በሰውየው መዳን ላይ ሳይሆን የተገረሙት በተሸከመው አልጋ ላይ ነው። አልጋውን ነው ያዩት እንጂ ሰውየውን አላዩ። ገዳይና ቀባሪ ለሆነው ህጋቸው ምን ያህል ትኩረት እንደሚሰጡ ተመልከቱ። 38 ዓመት አልጋ ላይ የነበረ ሰው ተነስቶ ሲሄድ እንዴት ተነሳ የሚገርም ነው ማለታቸውን ትቶ የተሸከመውን አልጋ ነው ያዩት። እነሱ ህጋቸውን ያያሉ፣ ክርስቶስ ኢየሱስ ደግሞ ሰውየውን ያያል። አሜን አሜን። በሰንበት ለምንድን ነው እንደዚህ አይነት ስራ የምትሰራው ብሎ በተጠየቀ ጊዜ ከእናንተ በሬ ወይም አህያ አንዱ ሰንበት ቀን ገደል ውስጥ ቢገባ አታወጡምን? እያያችሁ ታልፋላችሁን ወይ? እኔ የመጣሁት ለሰው ልጅ ነው አለ። ኢየሱስ ቀና የሚያደርግ አምላክ ነው። ዛሬ አውጃለሁ፣ ብዙ ሰዎች ቀና ይላሉ፣ ተስፋ ያገኛሉ፣ ፈውስ ያገኛሉ፣ ነጻም ይወጣሉ። አሜን ይወጣሉ። በእግዚአብሔር እመኑ። እግዚአብሔር በልዩ አሰራር ይመጣል፣ በልዩ ክብር ይመጣል። ጌታ እየተናገረኝ ነው። ብዙ ሰዎች በሚያስደንቅ ሁኔታ ይጎበኛሉ። ሌሎች በተጎበኙበት መንገድ ሳይሆን በሌላ አሰራር እግዚአብሔር ይጎበኛቸዋል። ሌሎች በተነኩበት መንገድ ሳይሆን በሌላ ክብር እግዚአብሔር ይነካቸዋል። ወደ ሌሎች ቤት ጌታ በመጣበት አሰራር ሳይሆን ወደ እናንተ ቤት በልዩ አሰራር ይመጣል። በልዩ ክብር ይመጣል። በልዩ ሞገስ ይመጣል። በልዩ ኃይል ይመጣል። ቀኝ እጃችሁን አንስታችሁ ጊዜው ደርሷል ብሉት እስኪ። መንገድ ላይ ያገኙት ደንብ አስከባሪዎች በሰንበት ቀን መተኛህን ተሸክመ ወዴት ነው የምትሄደው ብሎ ጠየቁት። እኔ አይደለሁም የተሸከምኩት፣ ተሸክመ ሂድ ያለ አንድ ሰው አለ አለ። ታዝዤ ነው አለ። እስኪ አጠገብ ያለውን ሰው ታዝዤ ነው በሉት። ከታዘዝኩ ማንም ሊጠይቀኝ አይገባም በሉት። የነሱ ህግ ከሚያዘው ኢየሱስ የሚያዘው ትእዛዝ ይበልጣል። ተፈውሶ ወደ ቤቱ እየተጓዘ ያለ ሰው ታዝዤ ነው አለ። ተሸክመ ሂድ ተብዬ ነው ተሸክመ የሚሄደው አለ። አውቃለሁ ህጉ እንደማይፈቅድ፣ አውቃለሁ ህጉ እንደሚከለክል፣ አውቃለሁ ሰንበት እንደሆነ፣ ነገር ግን ያዳነኝ ያ ሰው መተኛህን ተሸክመ ሂድ ነው ያለኝ። ከዚህ አይነት ጉድ አውጥቶኝ የእሱን ትእዛዝ ካላከበርኩ ይከብዳል። ተሸክመ ሂድ ተብዬ ነው ተሸክመ የሚሄደው አለ። ማን ነው እሱ አለ። አላውቅም አለ። ሂድ ነው ያለኝ፣ እየሄድኩኝ ነው። ተፈውሳል አለኝ፣ ተፈውሻለሁ። ነፃ ወጥተሃል አለኝ፣ ነፃ ወጥቻለሁ።